በትላንትና ሁለት የቀድሞ የኦሮሚያ ክልል ፕሬዝዳንት ዶክተር ለማ መገርሳ ወደ አዲስ አበባ መግባታቸውን በቀጣይ የሀገራዊ የምክክር መድረክ ለመሳተፍና ከብልጽግና ጋርም ንግግር ሊያደርጉ ነው የሚሉ መረጃዎች በማህበራዊ ሚዲያ ሲዘዋወሩ ውለዋል። እውነት ኦቦ ለማ ከቀድሞ ድርጅታቸውና ወዳጃቸው ጋር ሰላም ሊያወርዱ ነውን? አርቲስት ምልከታ የእርሳቸውን የቅርብ ሰው አናግሯል። በሌላ በኩል በቅርቡ አመራሮቹ የተፈቱለት ኦፌኮ በቅርቡ ይደረጋል የተባለውን ብሔራዊ ምክክርን ለመምራት የሚቋቋሙ ኮሚሽነን የሚመሩት ኮሚሽነሮች ምርጫ በህዝብ ተወካዮች ምክር ቤት በኩል መደረጉን ሲቃወም ነፍጥ አንስተው ከመንግስት ጋር የሚፋለሙ ኃይሎችም በብሔራዊ ምክክሩ እንዲሳተፉ ጠይቋል። አሜሪካን ፌልትማንን ከአፍሪካ ቀንድ ልዩ መልእክተኛነት ስራ ካነሳች በኋላ የሰሜኑን ኢትዮጵያ ጦርነት በሰላማዊ መንገድ ለመፍታት ሊያግዛሉ ያለቻቸውም ሁለት ከፍተኛ ዲፕሎማቶቿን በዛሬው ዕለት ወደ አዲስ አበባ ተልካለች ተብሎ እየተጠበቀ ሲሆን እነዚህ የአፍሪካ ጉዳይ ከፍተኛ ዲፕሎማቶች ከከፍተኛ የመንግስት ባለስልጣናት ጋር ይገናኛሉ ተብሎ ይጠበቃል። አርቲስት ምልከታ በእነዚህ ጉዳዮች ዙሪያ መረጃዎቹን ይዟል። ይከታተሉን። የቀድሞው የኦሮሚያ ክልል ፕሬዝዳንትና የመከላከያ ሚኒስትር የነበሩት ኦቦ ለማ መገርሳ በአዲስ መልክ ወደ ፖለቲካ ለመቀላቀልና ከብልጽግና ፓርቲ ጋር ለመነጋገር ወደ አዲስ አበባ መመለሳቸው እየተነገረ ይገኛል። ይህንን በተመለከተ ስማቸው እንዲገለጽ ያልፈለጉ የኦቦ ለማ መገርሳ የቅርብ ወዳጅን አርቲስት ምልከታ ያናገረ ሲሆን እርሳቸውም ስለ ኦቦ ለማ እንዲህ ብለውናል። እኚሁ መረጃ ሰጫችን እንዳሉት ኦቦ ለማ በአሁኑ ሰዓት የፋኦ የአፍሪካ ቢሮ ሶስተኛ ከፍተኛ ባለስልጣን ሲሆኑ በዚያም እጅግ የተሻለ ሊባል የሚችል ስራ እየሰሩ ይገኛሉ። እኔም በማህበራዊ ሚዲያ የሚዘዋወረውን ፎቶ አይቼዋለሁ። እርሱ ፎቶ የቆየ ነው፣ የአሁን አይደለም ብለውናል። ኦቦ ለማ በማህበራዊ ሚዲያ እንደሚወራው ዛሬ ብቻ ሳይሆን ቤተሰቦቻቸውና ሀገራቸው ኢትዮጵያ በመሆኑ ወደ ሀገራቸው በየጊዜው ይመጣሉ። አሁንም ቢሆን መምጣታቸው ብዙም አያስገርምም ብለውናል እኚሁ መረጃ ሰጫችን። ለረጅም ጊዜ በኦሮሚያ ብልጽግና ኃላፊዎች፣ በታዋቂ ሰዎችና በብልጽግና ወዳጆች አማካኝነት በኦሮሞ ፖለቲከኞችና ሊቃን መካከል መግባባት እንዲኖርና ተቀራርበው እንዲሰሩ ጥረት ሲደረግ እንደነበረ እኚሁ ምንጫችን ይገልጻሉ። በዚሁም መሰረት በእነዚህ ሰዎች አማካኝነት በተደጋጋሚ ኦቦ ለማ ልዩነታቸውን ፈተው ከብልጽግና ጋር አብሮ እንዲሰሩ ተጠይቀው የራሳቸውን አቋም ገልጸዋል። አሁንም ይኸው ጥያቄ እንደቀጠለና የኦሮሞ ፖለቲከኞችና ሊቃንን ለማቀራረብ ጥረቶች እንዳሉ እኚሁ ምንጫችን ነግረውናል። ኦቦ ለማ ከዶክተር አብይ ጋር ተታርቀው ወደ ብሔራዊ ውይይቱ ሊሳተፉ ነው የሚባለውንስ ነገር እንዴት ነው በሚል ለእኚሁ ምንጫችን ጠየቅናቸው። እሳቸውም ሲመልሱ ይህንን አሁን መመለስ አይቻልም፣ ሁለቱም ለረጅም ጊዜ አብረው የቆዩ ናቸው፣ ከማንም በላይ ይተዋወቃሉ። አሁን ላይ እንዲህ ነው ብሎ መናገር አይቻልም፣ እርሱን ወደፊት አብረን እናየዋለን ብለውናል። ኦፌኮ በመጪው ጊዜ ይደረጋል ለተባለው ብሔራዊ ምክክር ለሚቋቋመው ኮሚሽን የኮሚሽነሮችን ምርጫ በህዝብ ተወካዮች ምክር ቤት የመመልመሉ ሂደት ተቃውሞ ለጠቅላይ ሚኒስትር ጽህፈት ቤትና ለህዝብ ተወካዮች ምክር ቤት ደብዳቤ አስገብቷል። ኦፌኮ እንዳለው የምክክር አመቻቹ ኮሚሽነሮች ምርጫ የገዢው ፓርቲ አብዛኛው ድምፅ በሚሰማበት ምክር ቤት ከሚሆን አማራጭ ማስተካከያ ይደረግበት ብሏል። በደብዳቤው የሚመረጡት ኮሚሽነሮች ገለልተኝነት በዓለም አቀፍ ማህበረሰብ ጭምር ታማኒ እንዲሆን ጠይቋል። ሀገራዊ ውይይቱ ከሰላማዊ ተቃዋሚዎች በተጨማሪ ስርዓቱ ላይ አኩርፈው ነፍጥ ያነሱ ኃይሎችንም ካላካተተ የሚፈለገውን ውጤት ያመጣል ብሎ እምነት ሊጥልበት እንደማይችል ኦፌኮ አመልክቷል። የዩናይትድ ስቴትስ የአፍሪካ ጉዳይ ሁለት ከፍተኛ ዲፕሎማቶች ከኢትዮጵያ ባለስልጣናት ጋር ለመነጋገር ዛሬ ወደ አዲስ አበባ ይገባሉ ተብሎ እየተጠበቀ ነው። ሁለቱ የአሜሪካን ዲፕሎማቶች 14 ወራትን ያስቆጠረውን የኢትዮጵያ መንግስትና የህወሓት ውጊያ በሚቆምበት ስልት ላይ ከኢትዮጵያ ባለስልጣናት ጋር ይነጋገራሉ። አርቲስት ምልከታ